ስለ አድዋ ድል እሳቤ ህብረተሰባዊ ፋይዳና ለዛሬ ትውልድ ደግሞ ያበረከተውን ውርስ በተመለከተ የእንግዳ ቆይታ ይኖረናል። እንግዳችን እንግዲህ ዶክተር ወዳጄነ ማህረነ ናቸው። ከሳቸው ጋር ስለነዚህ ሐሳቦች እንዲሁም ሌሎችንም ሐሳቦች ያነሳን ቆይታ እናደርጋለን። ዶክተር ስለመጡ ከልብ እናመሰግናለን። አመሰግናለሁ ሰላም ስለጋበዛችሁ። መግቢያችን ላይ እንግዲህ ስናነሳ እንደነበረው ቀደም ብለን የተለያዩ ሐሳቦችንም እንደዚሁ ስናንሸራሽር ነበርና የ125ኛውን አድዋ ድልን በተመለከተ ሐሳቦችን ያነሳን ነውና ድሉ ከዚህም በፊት በየአመቱ ሲነሳ እንደነበረው እንግዲህ የኢትዮጵያን ድል ብቻ አይደለም የአፍሪካንም ነው በአጠቃላይ ለዓለም ህዝቦች ደግሞ ለጥቁሮችም ጭምር ነጻነትን የለኮሰ የሐሳቡንም እንደዚሁ የፈነጠቀ ነውና ትርጓሜውን እናንሳ። የአድዋ ድልን እኔ ስናነሳ ትንሽ ወደ ኋላ መሄድ ያለብን ይመስለኛል። ወደ ኋላ መሄድ ያለብን ስል የባሪያ ንግድ የነበረበትን ጊዜ ማሰብ ከሱም በፊት ፕሪኮሎኒያል አፍሪካ ነበረች እና ግን ከ16ኛው ክፍለ ዘመን እስከ 18ኛው እስከ 19ኛው የቀጠለ የባሪያ ንግድ ነበር። በነዛ ዘመናት 12 ሚሊዮን ጥቁሮች አፍሪካውያን ከአፍሪካ በመርከብ እየተጫኑ ተወስደዋል። ወደ ኖርዝ አፍሪካ፣ ወደ ላቲን አሜሪካ፣ ወደ ካሪቢያን አገሮች ተወስደዋል። የተወሰዱበት ምክንያት እርሻ ጀምሮ ስለነበር ነጮቹ ለእርሻቸው የቶባኮ፣ የጥጥ፣ የቡና፣ የስኳር፣ የሸንኮራ አገዳ ትላልቅ እርሻዎች ነበሯቸው። ለሱ የሰው ኃይል ሲፈልጉ የወሰዱት አድማራጭ ምንድነው? ወደ አፍሪካ እየመጡ አፍሪካ ውስጥ ያሉ የነገድ ገዢዎችን፣ የጎሳ አለቆችን በትናንሽ ነገር በሽጉጥ ምናምን እያታለሉ 12 ሚሊዮን ወሰዱ። እንደውም 12.5 ሚሊዮን ይባላል። ከዛ ውስጥ ደግሞ ወደ 2 ሚሊዮን የሚሆኑት መንገድ ላይ ሞቱ። አፍሪካን ተዋረዱ። በዚህ በባርነት ተወስደው እርሻ ተሰማርተው እየተገረፉ እየተደበደቡ በውርደት ነው ያሳለፉት ያንን። ከዛ ቆየና ነጻም ከወጡ በኋላ ኢቭን አሜሪካን ሀገር ከአራተኛ ክፍል በላይ እንዲማሩ አይፈቀድላቸውም። ከነጮቹ እኩል አይደሉም። ይሄ ነበር። በኋላ በርሊን ላይ ጀርመን የተሰበሰቡ ነጮቹ ወደ 13 ሀገሮች የተሰበሰቡና ይሄ ስክራምብል ፎር አፍሪካ የሚባለው አፍሪካን የመቀራመት ለአራት ወር ያደረጉት ስብሰባ ነበር። እዛ ላይ የተሰበሰቡ እንግዲህ የአፍሪካን ካርታውን ስታይ እንዲቀጥ ያሉ መስመሮች አሉ። እንደው ዳቦ እንኳን በወጉ ይቆረሳል። እነሱ ቋንቋን፣ ባህልን ምንም ሳያገናዝቡ አፍሪካን ከፋፈሏት። ይሄ ለፖርቹጋል፣ ይሄ ለቤልጅየም፣ ይሄ ለኢንግላንድ፣ ይሄ ለጣሊያን፣ ይሄ ለጀርመኒ ተብሎ ተከፋፈለ። የተከፋፈሉትን የደረሳቸውን መተው በጣም በቀላሉ ነው የወሰዱት። ማሽን የሆነ ጋን ስለነበራቸው መተው በጣም በቀላሉ መቆጣጠር ቻሉ። አፍሪካን ወሰዱ። ቦታ የደረሳቸውን ወሰዱ። ጣሊያን ድርሻዋ ጋር መጣች። ድርሻዬ ነው ብላ ኢትዮጵያ ጋር መጣች። እና ኢትዮጵያ ጋር ስትመጣ የማይጠበቅ ነገር በአድዋ ድል ተጠበቀት። ስለዚህ ያንን ሁሉ ነገር የገለበጠ ነው። ያንን ሁሉ አንገት መድፋት፣ የአፍሪካውያንን አንገት መድፋት ቀና ያደረገ እና ነገሮችን የለወጠ ነው። ይሄ ቴሲስ እና አንቲቴሲስ ይባላል። ምንድነው? አንዱ ቴሲስ የነበረው አፍሪካውያን ታሪክ የላቸውም ይላሉ። የዛ ጊዜ ነጮቹ they have no history። ኢቭን አሁን እንኳን አፍሪካን ሂስትሪ ነው ማጠናው ብታያቸው አፍሪካ ሂስትሪ የሚባል ነገር የለም። they don't have history። የነጮቹ ሄደው መግዛታቸው፣ ኮሎናይዝ ማድረጋቸው፣ ከዛ መውጣታቸው ነው እንጂ ሌላማ ታሪክ የላቸውም ይሉሻል። ከቀኝ ግዛት በኋላ ያለውን ታሪክ አብሎ እንደመጀመር አይነት ማለት ነው። ግን እኮ ጋና፣ የጋና ሲቪላይዜሽን ነበር፣ የማሊ ሲቪላይዜሽን፣ አክሱም፣ የዚምባብዌ ሲቪላይዜሽን ነበር። ትላልቅ ኪንግደሞች ነበሩ። እነሱ ታሪኮች አይነሱም ነበር። አድዋ ላይ አፍሪካውያን ታሪክ እንዳላቸው ብቻ ሳይሆን ታሪክ ሰሪዎችም እንደሆኑ ተረጋገጠ። ትኩረት ወደ ኢትዮጵያ፣ ትኩረት ወደ አፍሪካ እንዲሆን አደረገ። ያ ብቻ ሳይሆን ስለዚህ ታሪክ የላቸውም የሚለው ቴሲስ ታሪክማ አላቸው የሚል አንቲቴሲስ ተለወጠ። ይሄ ብቻ አይደለም፣ አፍሪካውያን የነጮች በታች ናቸው። ሁሌ ነጩ ቆሞ ጥቁሩ ተንበርክኮ ነው የሚታየው በሰዎች ማይንድ ውስጥ። አድዋ ላይ ግን ነጩ ተንበርክኮ ጥቁሩ ቆሞ ታየ። ስለዚህ አፍሪካውያን ከነጭ የሚያንሱ አይደሉም፣ እኩል ናቸው የሚለው በቴሲሱ በአንቲቴሲስ ተለወጠ። ሌላው በጣም የሚያሳዝነው የበርሊን ኮንፈረንስ ላይ የተጠቀሙበትን ቋንቋ እኔ ራሴ መድገም አልፈልግም። በጣም በጣም የሚያስነዋሪ የሆነ
ቋንቋን ይጠቀሙት። ግን አፍሪካውያን ሰብ ሂዩማን ናቸው። ሰዎች አይደሉም። የሚል ግን አኛ ማንነትም የወረደ አይነት በሃይማኖትም ደረጃ ለምሳሌ በሃይማኖት ሰው ማንገላታት ኃጢያት ነው። እነሱ ይጠቀሙበት የነበረው ጀስቲፊኬሽን ምንድነው? እኛ ሰው አልበደልንም ምክንያቱም አፍሪካውያን ሰዎች አይደሉም የሚል አመለካከት ነበር። አድዋ ላይ ምን ሆነ? አይ ሰዎች ብቻ አይደሉም እኮ ጦርነቱን ለማሸነፍ ኃይል ብቻ አይደለም ያስፈልገው፣ ጥበብ ያስፈልጋል፣ ማስተዋል ያስፈልጋል። ያንን ተጠቅመው አሸነፉ። ከማረኳቸው በኋላ ደግሞ ሂዩማኒቲ የሚባለውን ነገር አሳይቷቸዋል። ያልቆራረጧቸው ዝም ብለው አልገደሏቸውም፣ ተንከባክባቸዋል ምርኮኞቻቸው። እና አፍሪካውያን ሰው እንደሆኑ እንደውም ምርጥ ሰዎች እንደሆኑ የአድዋ ድል አሳይቷል። የአድዋ ድል ቀደም ሲል ሲያነሱልኝ እንደነበረው እንግዲህ ለመቶ አመታት የጀመረውን ያንን ሁሉ አንገት መድፋት ብለውታል። ያንን ሁሉ የቀየረ ነው። ጥቁር ህዝቦች ኢትዮጵያውያን ብቻ አይደሉም፣ አፍሪካውያን ብቻ አይደሉም፣ ጥቁሮች በሙሉ በአለም ቀና ብለው እንዲሄዱ ማድረግም የቻለ ድል ነው። ይሄ ታሪክ ላይ ትላንት ብቻ ላይ የሚቆምም አይደለም፣ ወደ ዛሬም ይሻገራል። ስሜቱ ዛሬም ድረስ አለ። በተለይ ብዙ ወጣቶች እንግዲህ በተለያዩ መድረኮች ላይ እንደሰሙት ዛሬም ድረስ በተለያየ መንገድ ያከብሩታል ይሄንን ሁነትና ዛሬ ኢትዮጵያ ይሄንን አይነት ድል መድገም ብትፈልግ፣ ከልጆቿ ይሄን አይነት መስዋዕትነትን ብትፈልግ ምንድነው የሚደረገው? እንግዲህ አሁን ላለው ትውልድ መደረግ ያለበት ከአድዋ ተምሮ ማድረግ ያለበት ብዬ ምለው በተለይ ወጣቱ አንደኛ ዲግኒቲ ነው፣ ክብር። እዛ ጋር አባቶቻችን የተዋደቁለት ለክብር ነው። ጣሊያኖቹ መጥተው መንገድ ሊሰሩ ይችሉ ነበር፣ ፎቅ ሊሰሩ ይችሉ ነበር፣ የተለያየ ነገር ሊያደርጉ ይችሉ ነበር። ግን እናንተ መጣችሁ፣ እኛን አሽከር አድርጋችሁ፣ እኛን ባሪያ አድርጋችሁ የኛ ጌታ አትወዱም፣ ክብራችንን እንጠብቃለን ብለው ተዋደቁ። ያሁኑ ትውልድ ዲግኒቲ የሚባል ነገር ክብር እንዳለ ወጣቱ ማወቅ አለበት። ምሳሌ ልስጥሽ። የኛ አገር ሰዎች በያገ ያ ሁሉም በኢቨን ህንዶችም ቻይናዎችም በተለያዩ አገሮች ሄደው ይሰራሉ። ቪዛ አግኝቶ የመኖሪያ ፈቃድ አግኝቶ መስራት አንድ ነገር ነው። ግን አሁን እኛ በግድ ሰው ሀገር ምን ሄደው ነገር በመርከብ እየተጫነ ወጣቱ ሰው ሀገር የሚሄደው ውርደት ነው። ያውም በብዙ መስዋዕትነት ያለ መኖሪያ ፈቃድ ያለ ቪዛ። እኔ መንግስት አንዳንዴ ከሳውዲ አፍሪካ ከሳውዲ አረቢያ 300 ሰው እስር ቤት ውስጥ ምናምን ታያለሽ። መንግስት ይነሳና ከሳውዲ አረቢያ 300 ሰው አስመለስኩኝ ይላል። ዋጋ ከፍሎ ብዙ ብር አውጥቶ ይመልሳል። ሌላ 500 ሰው ግን ሄዷል። ያ ውርደት ነው። ስለዚህ ከአድዋ አሁኑ ትውልድ መማር ያለበት አንዱ ዲግኒቲ ነው፣ ክብርን መጠበቅ። አልሄድም ስፈልግ ነው የሚሄደው፣ ቪዛ ጠይቄ ነው፣ የስራ ፈቃድ አግኝቼ ነው የሚሄደው። ሙስና፣ ሌብነት ዲግኒቲን ክብርን የሚነኩ ነገር ነው። ይሄ ትውልድ ከዛ መማር አለበት ብዬ እላለሁ። ሁለተኛው ዲኮሎናይዜሽን ኦፍ ዘ ማይንድ ይባላል። አሁን እነሱ መጥተው ኮሎናይዝ አያደርጉንም፣ ግን ማይንዳችን በአካል አይመጡም። ወጣቱ ግን ማይንዱ ይያዛል፣ እንደዚህ ይያዛል በኮሎናይዜሽን። ለምሳሌ ቲያትር ቤቶቻችንን ተመልከች እና ቲያትር ቤቶቹ በአርባ ብር ነው ምናምን እየሰሩ እሁድ ተሳት ስትሄጂ ብዙ ሰው የለም፣ ብዙ ወጣት የለም። የት ነው ያለው? ሱስ ጋር። ትላልቅ ፊልሞቻቸውን የሆሊውድ ፊልሞቻቸውን ዋጋ አስከፍለው ነው የሚያሳዩት። ፖርኖግራፊስ ነፃ ነው፣ ሰው ኢንተርኔት ካለው ፖርኖ። ስለዚህ የፖርኖግራፊ ቅኝ ግዛት አለ፣ የባህል ቅኝ ግዛት አለ፣ የሱስ ቅኝ ግዛት አለ፣ በተለይ ለወጣቱ። እና ማይንዳችን ዲኮሎናይዝ መደረግ አለበት፣ ማይንዳችን ፍሪ መሆን አለበት፣ ነፃ መሆን አለበት። እና ይሄ ሌላው ነው። ሶስተኛ በእኛ ትውልድ ከዛ ልንማር የሚገባ ብዬ የምለው አሁን እኔ ከአንቺ ጋር እያወራው ወደ አንቺ እየተመለከትኩ እዚህ ጋር ያለ ነገር ይታየኛል፣ እዚህ ጋር ያለ ነገር ይታየኛል። ቪዥዋል ፊልዴ 180 እስከ ኤግዛክትሊ ይታየኛል። እዚህ ጋር ግን የሆነ ጎማ ብታረግልኝ ልክ እንደ አሁን የጋሪ ፈረሶች ኤግዛክትሊ። ለምንድን ነው የሚደረግላቸው ጎማው? ከኋላ ጋሪው ሲመጣ የሆነ ሌላ ነገር እያሳደዳቸው ይመስላቸውና ይደነብራሉ ፈረሶቹ። ስለዚህ ጎማ ይደረግላቸዋል፣ ወደ ጎንም ወደዚህም ትኩረታቸውም እንዳይሳብ ኤግዛክትሊ። እና አሁን ቪዥዋል ፊልዳቸው ጠበበ ማለት ነው። እኛ እንደዚህ ጎማ ካደረግን አይናችን ላይ ጎማ ካደረግና ካጠበብ ነው ከተቻለ በኮንቲነንት ደረጃ በአህጉር ደረጃ ስለ አፍሪካ ነው ማሰብ ያለብን። እኔ አፍሪካዊ ነኝ፣ ለአፍሪካ እሰራለሁ፣
ኢትዮጵያ ፓን አፍሪካኒዝምን መምራት ነው ያለባት ብለን በአፍሪካ ደረጃ ማሰብ ከዛ ካነሰ በምስራቅ አፍሪካ ደረጃ ከማሰብ ከዛው ካነሰ ቢያንስ በሀገር ደረጃ ማሰብ አለብን ግን ጎማ ያደረግን ፊልዱን ያጠበብን ከዛ በብሄር ከዛ በጎሳ እየጠበበ አጥበበ ነው እንሄዳለን አድዋ ላይ ምንድነው የሆነው ከጥግ እስከ ጥግ ድረስ ጣሊያኖቹ የገቡ ትግራይ አይደል እንዴ ኦሮሞ ለምን ሄዱ ተዋጋ አማራው ለምን ሄዱ ተዋጋ ወላይታው ለምን ሄዱ ተዋጋ ቪዥናቸው ሰፊ ነበር 180 ዲግሪ ቪዥን ነበራቸው ወይም ደግሞ እንደ ንስር ከዛም በላይ የሆነ ቪዥን ነበራቸው ስለዚህ ከጥግ እስከ ጥግ ድረስ ተነስተው የገባ ጠላት አለ እኛ ኢትዮጵያውያኖች ነን ብለው ሄዶ ዘምተው ማሸነፍቻሉ ስለዚህ አሁን እኛ ምን ማረው ክብራችንን መጠበቅ አምሮአችንን ዲኮሎናይዝ ማረክ ከቅኝ ግዛት አምሮአችንን ነጻ ማውጣት እይታችንን ሰፋ አድርገን በሰፊው ማሰብ ለኢትዮጵያ ከዛም አልፎ ለአፍሪካ ማሰብ ይጠበቅብናል እና አንድ ከሆነን ደግሞ ምንም ነገር ማድረግ እንደምንችል ያሳያል ያደዋስ ምንም ነገር ማድረግ እንችላለን ከተለያየን ግን እንቆዳለን እናት ነው ይሄንን እንግዲህ ሐሳብ ስናነሳ ያው ትንሽ ቆየትም ማለት እነዚህን የተለያዩ ሐሳቦች አዱ አይደለም በተመለከተ ስናነሳና በትክክልም በአሉ ደግሞ ያለው ትርጓሜና ቦታውም ከፍ ብሎ ሊታሰብበት ይገባል የሚለውንም ሐሳብ በዚሁ አጋጣሚ እርሶም ሲያነሱት እንደነበረው ከኢትዮጵያዊነትም አልፈው በአፍሪካም ደረጃ እንደዚሁም ዓለምም እንደዚሁም ያነሳው ሐሳብ ነውና የድሉን ዋጋ በሚመጥን ደረጃ ብዙዎች ሊነጋገሩበት ብዙዎች ዋጋ ሊሰጡት ይገባል የሚለውንም ሐሳብ እንደዚሁ ለመጨመር ፈልጌ ነው ነኝ እውነት ነው ሰላም አሁን እንደው በዚህ አመት የተደረገው በጣም ጥሩ ነው ለአንድ ወር መከበሩ ለሚቀጥለው ግን ድፍን አፍሪካን መጋበዝ አለብን አብረው እንዲያከብሩ this is your victory አፍሪካን ቀን ያለው በድል ነው አብረና ክብር ሱ ብቻ አይደለም ኖርዝ አሜሪካ ላቲን አሜሪካ ካሪቢያን አገሮች ያሉ ጥቁሮች የኛ ከዚህ ዩኒቨርሲቲዎች ላይ ኮቲሲሶች ይሰሩበታል በዚህ ድል ላይ ነው አዎ እነሱ እኮ ይኮሩበታል ለምንድን ነው ታሪክ የላቸውም ስለታያቸው ጥቁሮቹ አድዋ አለ ይላሉ አድዋን ያነሳሉ the black americans ጥቁር አሜሪካኖች ከዚህ የተወሰደው የነሱ የተወሰዱት የልጅ ልጆች ናቸው ስለዚህ አድዋን ያነሳሉ በንጋብዛቸው ለምሳሌ ጥቁር አሜሪካን ከኛ ጋር አብራቹ ያደዋ በአል የናንተም በአል ነው አብረን ሴሌብሬት እናድርግ ብንል በአለም ዙሪያ ያደዋ ድል አብሮ መከበር ይችላል አሁን በስፋት መከበሩ እናንተም ጋዜጠኞች በጣም ሰፊ ሽፋን እየሰጣችሁት ስለሆነ ወጣቱ አሁን ይነቃል ለካ ይሄን ያህል አስፈልጊ ነው የአፍሪካ ድል ነው የጥቁር ህዝቦች ድል ነው ብሎ ስለዚህ የዛ ደሞ የድሉን የተከደሉ ምን ማረው ነገር እዚህ ጋር እንተና አፕላይ እናረጋውና ለትውልዳችን ይጣቀማል በያስባለሁ በጣም አመሰግናለሁ ስቱዲዮ ድረስ መተዋሰውን ስላከፈሉ አመሰግናለሁ ሰላም አለኝ መልካም ምሽት ይሁንልዎት ያው እንግዲህ የባሉለት ስኪደርስም ከዛም በኋላ ሰፋ አድርገን ይሄንን ሐሳብ ማንሳታችን አይቀርምና በሌላ ፕሮግራም ደግሞ በሌላ ሐሳብ እንደምናገኘው ተስፋችን ነው አመሰግናለሁ መልካም ምሽት